የመንግስት ግዢና ንብረት ባለስልጣን የመንግስት ኤሌክትሮኒክ ግዢ ስርዓትን ተግባራዊ ማድረጉ ወጪን በመቆጠብ ረገድ ከፍ ያለ ሚና እየተጫወተ ነው ብሏል ባለስልጣኑ ይህን ያለው የኤሌክትሮኒክስ ግዢ ስርዓትን አስመልክቶ ከባለድርሻዎች ጋር ምክክር ሲያካሂድ ነው በዚሁ ምክክር የመንግስት የኤሌክትሮኒክስ ግዢ ስርዓት ተግባራዊ መሆኑ ፍትሐዊነትና ተደራሽነትን ለማረጋገጥ አስችሏል የተባለ ሲሆን ስርዓቱ በተደጋጋሚ እያጋጠሙት ነው የተባሉ ችግሮችም ሲጠቀሱ ሰምተናል አለማዩ አድማሱ ተጨማሪ ያለው በቅርቡ ተግባራዊ መሆን የጀመረው የመንግስት የኤሌክትሮኒክስ ግዢ ስርዓት የግዢ ሂደቶች መዘጌትን የሚቀርፍ ፍትሐዊነትና ተደራሽነትን የሚያረጋግጥ የህግ ጥሰቶችን የሚከላከል ግልጸኝነትን የሚያሰፍንና በመንግስት ግዢ ላይ በቂ መረጃ የሚያቀርብ ነው ተብሏል በፌዴራል ደረጃ ወደ 746 ቢሊዮን በጀት ውስጥ 500 ቢሊዮን ነው ለዚህ ለግዢ የሚውለው አሁን በዚህ በ74ቱ ተቋማት ብቻ ሳይሆን ወደ 153 ተቋማት ፕላናቸውን አቅርበ ለግዢ ፕላናቸውን 450 ቢሊዮን ብር ለዚህ እንደሚውል አረጋግጠናል 450 ቢሊዮን 450 ቢሊዮን ብርን ከሌብነት ማጽዳት ማለት ለዚህ ሀገር ትልቅ ዋጋ ነው የሚሰጠው ያደጉ ሀገሮች ከ5% እስከ 25% ቁጠባ አድርጓል ይሄም ሲስተም በመጠቀማቸው እኛኮ 2% አሁን አዲስ አበባ ዩኒቨርሲቲ ያጸና ነው በዚህ በሰባ አራቱ ተቋማት ምን ያክል ቆጠብ ከወረቀት ምን ያክል ቆጠብ ከአበል ምን ያክል ቆጠብ ከትራንስፖርት ምን ያክል ቆጠብ ይህንኑ የመንግስት የኤሌክትሮኒክስ ግዢ ስራ ተግባራዊ ሲያደርጉ ከቆዩና በምክክሩ ተሞክሯቸውን ካቀረቡት ውስጥ የህብረተሰብ ጤና ኢንስቲትዩት የቅርስ ጥበቃ ባለስልጣን እንዲሁም የፌዴራል የመጀመሪያ ደረጃ ፍርድ ቤትን አነጋግረን ነበር የፌደራል ተቋማቱ ስርዓቱ ምንም እንኳን ጠቀሜታን እየሰጠ ቢሆንም ከችግሮች የጸዳ ነው ለማለት ግን እንደማይቻል አንስተዋል ትላልቅ የምንላቸው ሰፕላየሮች አሉ እነሱ ሰፕላዮች ሲስተሙ ውስጥ ለመመዝገባቸው ለመመዝገባቸውና ሲስተሙ አፕሩቫል እንዲጠይቃልና ይህንን አፕሩቫል የሚሰጡ ደግሞ ቤቱ የበላይ ኃላፊዎች ናቸው እነኚ የመስሪያ ቤቱ ወይም የበላይ ኃላፊዎች ደግሞ እዚህ ሲስተም ላይ ሁሌ ሊገኙ ይገባል ስለዚህ ይሄ አፕሩቫል እንድ ሌቭሉ በተለያየ ደረጃ ያንስ እንደ ቢሆንና እንደ ቢቀንስ አንዱ የውቀት ክፍተት ነው የውቀት ክፍተታቸው ያው ነጋዴዎች ናቸው ብዙዎቹ ያ ላይኖራቸው ይችላል ሲስተሙ ውል ድረስ በስርዓቱ አክሰስ አላደረገም ነበረ ሁለተኛ ሪፖርት ጀነሬት አያደርግም ሌላው ዴሊጌሽን የለውም ውክልና ሌላው ሰርቨሩ አንዳንድ የመቆራረጥ ተቋማቱ ግዣቸውን በኤሌክትሮኒክስ ስርዓቱ ሲፈጽሙ እያጋጠሙ ነው የተባለው ችግር በየተቋማቱ ካለው የመሰረተ ልማት አቅም አናሳ መሆን የኔትወርክ መቆራረጥ እንዲሁም በሌሎችም ምክንያቶች ሳቢያ የሚከሰት ነው የተባለ ሲሆን የመንግስት ግዥና ንብረት ባለስልጣን መፍትሄ ለመስጠት እየሰራ መሆኑን ገልጿል በተመሳሳይ የስርዓቱን አገልግሎት አሰጣጥ ለማዘመን በስርዓቱ አበልጻጊና የመንግስት ና ንብረት ባለስልጣን ተጨማሪ የሰው ኃይል እያሟሉ ነው ተብሏል ያለምንም እንከን የሚመጣ ለውጥ የሚባል ነገር ስላለል የገጠሙንን ችግሮች ቀስ በቀስ እየፈታን ያለ ነው ወደፊት ደግሞ እንዳይደገሙ እናደርጋለን ለምሳሌ ግዛክትሊ በዘጠኞ ላይ የገጠሙን ችግሮች አሁን መልሰው አልገጠሙ አሁን ሁለት ተቋማት እየሰሩ ነው ያሉት 72 የሚገጥመው ችግር ደግሞ በሚቀጥሎ የሚገቡትን አይገጥምም። የመንግስት ግዥና ንብረት ባለስልጣን የመንግስት ተቋማት ግዥን በኤሌክትሮኒክስ ማድረግ ግዴታ መሆኑን አውቀው የግዢ ስርዓታቸውን ወደ ኤሌክትሮኒክስ እንዲያዞሩ ያመላከተም ሲሆን ይህንን አለማድረግ ተጠያቂነትን ያስከትላል ብሏል አክሎም በዘጠኝ ፌዴራል መስሪያ ቤቶች ተግባራዊ መሆን የጀመረው ይሄው የኤሌክትሮኒክስ ግዢ ስርዓት እስከ 2016 ዓ.ም 169ኝም የፌዴራል መንግስት ተቋማት 2017 ና በ2018 ደግሞ ሁሉም ክልሎች ይገቡበታል ሲባል ሰምተናል